ስማችን ኬኬ ዩቲዩብ ሰብስክራይብ በማድረግ ኬኬ ዩቲዩብ ቻናል ቤተሰብ ይሁን። ኬኬ ዩቲዩብ ሰብስክራይብ። እዚያውን ኮንግራቹሌሽን ብሎኛል ማለት ነው። ስለዚህ አሁን ስታርት ለርኒንግ ማድረግ ነው ማለት ነው። እንኳን ደስ አለኝ ልከውልኛል ማለት ነው። ስለዚህ ከእንግዲህ ፕሮዳክቶችን እያስተዋወቅ ገንዘብ መስራት ይችላልው። ይህ አካውንት እንደምትመለከቱት ከ5000 ፎሎወር በላይ ሆኗል ማለት ነው። ስለዚህ ይህ አካውንት ገንዘብ መስራት ይችላል። ስለዚህ አሁን እኛ ምንድነው የምናረገው? 3 ሰረዞችን አንዴ እንጫናለን ማለት ነው። ከተጫነ በኋላ ክሬተርስ ቶልስ የሚለውን አንዴ እንጫናለን ማለት ነው። ስለዚህ ወደ ታች ሳብሳብ እናረግና ቲክታክ ሻፕ ፎር እንትላለን። ቲክታክ ሻፕ ፎር ክሬተር እንትላለን ማለት ነው። እንዲያደናግራችሁ ቲክታክ ሻፕ ፎር ክሬተር እንትላውን አንዲ ትጫናላችሁ ማለት ነው። አንዲ ቲክታክ ሻፕ ፎር ክሬተር የሚለውን አንዲ ትጫናላችሁ። የመጀመሪያው ማለት ነው ቲክታክ ሻፕ ፎር ሴለር የሚለው እንዳትጫኑት እንዳይመሳሰልባችሁ በማለት ነው። ስለዚህ አንዲ እንደስትጫኑት እንደምትመለከቱት እንግዲህ በዚህ አይነት መንገድ ይመጣላችኋል። ይህ ነገር የሚከፍላችሁ እንግዲህ የተለያዩ ድርጅቶችን እቃ በመሸጥ ነው ማለት ነው። እንደ አሊባባ ዶት ኮም የሚከፍላችሁ ማለት ነው። ስለዚህ ይህ ነገር ለማድረግ ከ5000 ፎሎወር በላይ መሆን አለበት አካውንታችሁ፣ እንዲሁም እድሜያችሁ ከ18 ዓመት በላይ መሆን አለበት ማለት ነው። እንዲሁም ደግሞ ኮሚኒቲ ጋይድላይንስ መጣስ የለባችሁም። ይሄን ካረጋችሁ 3 ራይት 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 ይልላችኋል ማለት ነው። 3 ይሄን ካረጋችሁ በኋላ እንግዲህ ከታች ቀዩዋን ይችን ቦክሷን ማለት ነው እሷን ቲክ ታረጋላችሁ ማለት ነው። ይችን የነኳትን ስለዚህ አሁን አፕላይ የሚለው ቀዩኗል ማለት ነው። ስለዚህ ቀይ ሆነ ማለት አፕላይ አድርገው ይላችኋል ማለት ነው። አፕላይ ታረጋላችሁ ማለት ነው። ስለዚህ አፕላይ አድርገን እንጠብቃለን ማለት ነው። መቶ እስከሚሆን እንጠብቃለን። እንግዲህ ቪዲዮ ላይክ ላይክ አድርጉት፣ ገና አላለቀም። አብራችሁ ይቆዩ፣ በቀላሉ ገንዘብ መስራት ትችላላችሁ ማለት ነው። ስለዚህ አሁን እንግዲህ 99 ላይ ደርሷል። መቶ እስከሚሆን እንጠብቃለን። ቲክቶክ የዩቲዩብ ቻናል ቤተሰቦች፣ ስለዚህ አሁን ኮንግራቹሌሽን ብሎኛል ማለት ነው። ስለዚህ አሁን ስታርት ለርኒንግ ማድረግ ነው ማለት ነው። እንኳን ደስ አለ የሚልከውልኛል ማለት ነው። ስለዚህ ከእንግዲህ ፕሮዳክቶችን እያስተዋወቅ ገንዘብ መስራት ትችላለሁ። በቀላሉ እኔ ሰርቼበታለሁ ማለት ነው። ይሄ ደግሞ የጓደኛ አካውንት ነው፣ የእሱን ለማሰራት ነው አሁን። ስለዚህ አሁን ስቴፕ 1 የሚለውን ጎ ቱ ስቴፕ 1 እንለዋለን ማለት ነው። ጎ ቱ ስቴፕ 1 የምትለውን አንዴ እንጫናታለን ማለት ነው። ስለዚህ እንጫንና እንጠብቃለን። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ ሰብስክራይብ ያድርጉላለሁ። ስለዚህ አሁን ፈርስት ኔም ይላል የመጀመሪያ እናንተን ስም ታስገባላችሁ፣ የአባታችሁን ስም እንዲሁም የተወለዳችሁበትን ዓመተ ምሕረት ኢሜይላችሁን እና ሀገራችሁን ሳይቀር ታስገባላችሁ ማለት ነው። ስለዚህ እና ሀገራችሁን ካስገባችሁ በኋላ ሰብሚት ማለት ነው ማለት ነው። ይህ ቀላል ነገር ስለሆነ አልፈዋለሁ። ለማብዛት እናንተ ሞልታችሁ ሰብሚት ማለት ትችላላችሁ ማለት ነው። ስለዚህ አሁን እንደዚህ ታረጋችሁ በኋላ በቀላሉ ገንዘብ መስራት ትችላላችሁ ማለት ነው። ስቴፕ 1 እስከ ስቴፕ 2 ነው ያለው ማለት ነው። እንዲያርጋችሁ በቀላሉ ፕሮዳክቶችን በማስተዋወቅ ገንዘብ መስራት ትችላላችሁ ማለት ነው። ለኬኬ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ ያሩ። ይህ እንዳለ ሆኖ አሁን ደግሞ በቲክቶክ ገንዘብ ለመስራት በቲክቶክ እንዴት አድርጋችሁ በቀላሉ ገንዘብ እንደምትሰሩ ማሳያችሁ ይሆናል ማለት ነው። አብራችሁ ይቆዩ። ማስታወቂያ በመስራት ለሰው በቲክቶክ በቀላሉ ገንዘብ መስራት ትችላላችሁ። ማስታወቂያ መስራት ለሰው ስላችሁ 100,000 ፎሎወር ግዴታ መኖር አለባችሁ። ይህም ስላችሁ ምንድን ነው? 100,000 ፎሎወር ኖራችሁ ማለት ለተለያዩ ድርጅቶች ማስታወቂያ በቀላሉ መስራት ትችላላችሁ። ይህም ስላችሁ ምንድን ነው? የተለያዩ ድርጅቶች ወደ እናንተ ማስታወቂያ እንዲሰሩላችሁ የሚፈልጉ ማለት ነው። ፎሎወራችሁን እያዩ ለብሶች ሼር ይሆንልናል ብለው በማሰብ ስለሆነ ሁላችሁም ከ100,000 በላይ ፎሎወር ቢኖራችሁ አሪፍ ነው እላለሁ። ስለዚህ ሁለተኛው ደግሞ ላይቭ ጊፍት በመቀበል ማለት ነው። ላይቭ ጊፍት በመቀበል እንግዲህ በቀላሉ በቲክቶክ ገንዘብ መስራት ትችላላችሁ። ይህም ስላችሁ ምንድን ነው? ላይቭ ላይ በቲክቶክ ከገባችሁ በኋላ የተለያዩ ጊፍተሮች ይኖራሉ ማለት ነው። የምታወሩት ወሬ ከማረካቸው ወይም ቁም ነገር ካስጨበጣቸው ወይም ደግሞ ፋኒ ከሆነ የምታወሩት የሚያዝናናቸው ከሆነ ለእናንተ ውጭ ሀገር ያሉ ሰዎች ጊፍት ይልኩላችኋል ማለት ነው። ቶፕ ላይ ያሉ ሰዎች ማለት ነው። ስለዚህ ከነሱ ጊፍት በመቀበል በቀላሉ በቲክቶክ ገንዘብ መስራት ትችላላችሁ ማለት ነው። ሶስተኛው ደግሞ ራሳችሁን ፕሮሞሽን ለመስራት የራሳችሁን ፕሮሞሽን ለመስራት ስላችሁ ምንድን ነው? በቲክቶክ ፌመስ ከሆናችሁ በኋላ የተለያዩ ሶሻል ሚዲያ ላይ ብትሰሩ በጣም ብዙ ሰው ይከተላችኋል፣ ስኬታማ መሆን ትችላላችሁ ማለት ነው። ለምሳሌ ዩቲዩብን ብንመለከት ቲክቶክ ላይ ፌመስ ከሆናችሁ ዩቲዩብ
ስትጀምሩ በቀላሉ በዩቲዩብ ገንዘብ መስራት ትችላላችሁ። በቀላሉ ብዙዎችን ሰብስክራይበሮች ማግኘት ትችላላችሁ ማለት ነው። ሶስተኛ ደግሞ ዩቲዩብ ላይ ሀገራችሁን በመቀየር ማለትም ይቅርታ ቲክቶክ ላይ ሀገራችሁን በመቀየር ገንዘብ መስራት ትችላላችሁ። ሀገራችሁን በመቀየር ገንዘብ መስራት ትችላላችሁ ስላችሁ ከኢትዮጵያ ውጭ ሁቱ ሳውዲ አረቢያ አሜሪካ ሂዱ ማለት አይደለም። እዚሁ አላችሁበት ሀገር ላይ ሆናችሁ በቲክቶክ አፕሊኬሽን ሴቲንግ ላይ ገብታችሁ ማለት ነው ሀገራችሁ ኢትዮጵያ ውስጥ ተቀምጣችሁ አሜሪካ ነኝ ብትሉ አሜሪካ ሆናችሁ አሜሪካ እና እንዲሁም ሌሎች ሀገሮች በቲክቶክ ገንዘብ መስራት ስለሚቻል ሀገራችሁን ከቀየራችሁና ሎኬሽናችሁን ከቀየራችሁ በቀላሉ በቲክታክ ገንዘብ መስራት ትችላላችሁ ማለት ነው። ሌላኛው ደግሞ ምንድነው 100 ሺህ ፎሎወር ስትገቡ ራሱ አፕሊኬሽኑ ገንዘብ ይከፍላችኋል ማለት ነው። በሰራችሁት ቪዲዮ ልክ በላይኩንም ደምሮ የታየውላችሁን የቪዲዮ አይቶ ማለት ነው የተለያዩ ድርጅቶች ማስተዋቂያ በመግጠት በቲክቶክ ገንዘብ መስራት ትችላላችሁ ማለት ነው። የተለያዩ ሳንቲሞችን በቲክቶክ መስራት ትችላላችሁ 100 ሺህ ፎሎወር ከገባችሁ በኋላ ነው ማለት ነው። ሌላኛው ደግሞ ምንድነው 1000 ፎሎወር ከገባችሁ እንዲሁም ከ1000 በላይ ፎሎወር ካላችሁ በቲክቶክ በቀላሉ ላይቭ መግባት ትችላላችሁ። ላይቭ ገባችሁ ማለት ገንዘብ ሰራችሁ ማለት አይደለም። ምንድነው ስላችሁ ላይቭ ገብታችሁ ግን በ1000 ፎሎወር እስከ 10000 ፎሎወር ቢኖራችሁ ማለት ነው ላይቭ ከገባችሁ ጊፍተር ካለ 100 ሺህ መግባት አይጠበቅባችሁም። በዚህም ገንዘብ መስራት ትችላላችሁ። ጊፍት የሚሰጣችሁ ሰው ካለ ነው ማለት ነው። በዚህ መልኩ ገንዘብ መስራት ትችላላችሁ ማለት ነው። ሌላኛው ደግሞ ምንድነው ቲክቶክ አፕሊኬሽን ከተመሰረተ ጀምሮ አሁን ባለው ቲክቶክ አፕ ያልተሰሩ የሰው ውሸቶችን እንመለከታለን። ይህም ማለት ቲክቶክ ያልሰራውን ሰው ዝም ብሎ በተለምዶ የሚዋሹት ውሸቶች 10000 ፎሎወር ስትገቡ ራሱ አፑ ይከፍላል የሚባለው ነገር ውሸት ነው ማለት ነው። ሁለተኛ ደግሞ ምንም አይነት ጊፍተር ሳይኖር ላይቭ ስትገቡ ላይቭ ስለገባችሁ ብቻ ገንዘብ ትከፈላላችሁ የሚላችሁ ሰው ካለ ይህም ውሸት ነው ማለት ነው። ሶስተኛ ደግሞ ላይቭ ለመግባት ከ1000 ፎሎወር በላይ አለ እሱ ኑሯችሁ 5000 ፎሎወር ኑሯችሁ ቅድም ባሳዩዋችሁ መልኩ በሽያጭ መልኩ ካልሆነ በስተቀር ራሱ 5000 ፎሎወር ስላላችሁ ብቻ ቲክቶክ ብር አይከፍልም ማለት ነው። ውጭ ሀገር ከሆናችሁ ግን የተለያዩ ሳንቲሞችን ይከፍላል ማለት ነው። ሶስተኛና የመጨረሻው እንግዲህ ጠንክራችሁ ስሩ። ጠንክራችሁ ከሰራችሁ በኋላ ፎሎወር ማግኘት ቀላል ነው ማለት ነው። ሰዎች ስራችሁን እያዩ ፎሎ ታገኛላችሁ። አይደለም 100 ሺህ መግባት ቀርቶ ከ1 ሚሊዮን በላይ መግባት ትችላላችሁ ማለት ነው። እንደዚህ ከገባችሁ እንግዲህ የተለያዩ ሆቴል ቤቶችና ካምፓኒዎችን ቅድም እንደነገርኳችሁ ማለት ነው በማስተዋወቅ ሰዎች ገንዘብ ይከፍሏችኋል ማለት ነው። ኢትዮጵያ ውስጥ ያሉ ባለ ሆቴል ቤቶች እንዲሁም የተለያዩ ባለ ሀብቶች ሱቃቸውን፣ ካምፓኒያችንና ድርጅቶችን በማስተዋወቅ ገንዘብ መስራት ትችላላችሁ ማለት ነው። ስለነበረን ቆይታ ከልብ አመሰግናለሁ። ኬኬቲዩብን ምርጫችሁ አድርጋችሁ እስከ ሰዓት ስለቆያችሁ አብራችሁ ከልብ አመሰግናለሁ። ያልገባችሁን ኮሜንት ላይ መጻፋችሁ እንዳይረሳ። ቪዲዮ ደግሞ ከተመቻችሁ ላይክ ማድረግ ትችላላችሁ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ባይ ባይ።